ሰላም ሰላም፣ እንዴት ናችሁ? የአማንዳ ቲዩብ ነው። አማንዳ ቲዩብን ከወደዳችሁት ቤተሰብ መሆን ትችላላችሁ። ዛሬ ደግሞ እስቲ የጸጉር ውበትና እድገትን ለመጨመር ከምንጠቀማቸው ቅባቶች አንዱ ስለሆነ ስለ ኮኮስ እነግራችኋለሁ። እስከ ፕሮግራሜ ፍጻሜ አብራችሁ እንድቆዩ በትህትና ጋብዛለሁ። ኮኮስ የተለያዩ ጥቅሞች አሉት። እስቲ ከእነሱ መካከል የመጀመሪያ የጸጉራችን ውበት እንዲኖረውና እንዲፋፋ ያደርግልናል። ሁለተኛ በተወሰነ ጊዜ ውስጥ ብዛትና እድገትን ይጨምርልናል። ሶስተኛው በሙቀትና በላብ ለተጎዱ ጸጉር እንዲሁም በቀለም ለተጎዳ ጸጉር ፍቱ መፍትሄ ናቸው። ሽበት እንዳይፈጠር ይረዳናል። ድርቀትና ፎርፎሩንም ይከላከልናል። ኮኮስን አሁን ከምነግራችሁ ውህዶች ጋር ብንጠቀማቸው የበለጠ ለውጥ ልናይ እንችላለን በጸጉራችን ላይ ማለት ነው። ከነሱ መካከል የመጀመሪያው እንቁላል፣ አቮካዶ ና ኮኮስን ደባልቀ እንቁላል ና አቮካዶ ለጸጉር መዳበር እና እድገት እንዳይነቃቀል ለማድረግ ጠቃሚ ከሚባሉ ውስጥ ናቸው። እንዲሁም በፕሮቲን የበለጸጉ ውህድ ስለሆኑ ደረቅ ጸጉርን በቀላሉ ያርሳሉ ና ለስላሳ ና የተፍታታ ያደርግልናል ማለት ነው። አጠቃቀሙ አንድ አቮካዶ፣ አንድ እንቁላልና አራት ማንኪያ ለብ ያለ ኮኮስ በአንድ ላይ በመፍጨት ውህዱን ጸጉራችንና የራስ ቅላችንን በደንብ በመቀባት የጸጉራችንን ሙሉ ክፍል በማዳረስ ቢያንስ ለሁለት ሰዓት ማሳጅ ካረግ ነው በኋላ በፔስታል አድርገን ለሁለት ሰዓት ብናቆየው ለጸጉራችን ፍቱን መፍትሄ ነው ማለት ነው። ይህንን ውህድ በቀላሉ በየ15 ቀን ውስጥ አንዴ ብንጠቀመው በቀላሉ ለውጥ ማግኘት እንችላለን። እንዲሁም በጸጉራችን የዳበረና ውበት ያለው ያደርግልናል ማለት ነው። በሁለተኛነት ሙዝና ኮኮስ። ሙዝ ጸጉርን ለማዳበርና ለማለስለስ ሙዝን መጠቀምና እድገቱን ለማፍጠን ይጠቅመናል። ኮኮስ እንዲሁም በተጨማሪም ቆዳችን ላይ ያለ ሴሎችን ያነቃቃል። ይህ ውህድ በተለይ ጫፍ ለሚሰነጣጠቅ ለደረቅ ጸጉር በቀላሉ ለማዳረስ ይረዳል። የጸጉር መሰባበር ለመከላከል ይረዳናል ማለት ነው። ሙዝና ኮኮስ እንደባልቆ መጠቀም ጸጉርን በቀላሉ እንዲለሰልስና ወዝ እንዲኖረው ያደርግልናል። በተጨማሪም ወዝና ውበት እንዲኖረው ያደርግልናል። አጠቃቀሙ ሁለት የበሰለ ሙዝ በመፍጨት ሁለት ማንኪያ ለብ ያለ ኮኮስ ጋር በመደባለቅ የጸጉራችንን ውስጥ እና ጫፉን በደንብ መቀባትና በላስቲክ በመሸፈን ለሶስት ሰዓት ማቆየትና በደንብ መታጠም። ይህን ውህድ በ15 ቀን አንዴ ብንጠቀመው የተሻለ ለውጥ ይኖራል ጸጉራችን ላይ ማለት ነው። ሶስተኛ ላይ የምናየው ኮኮስና እርጎ። ውህዱ ጤናማ ጸጉር እንዲኖረን እና ጸጉር ደረቅ እንዳይሆን እና በቀላሉ እንዲርስ እንዲዳብር ያደርግልናል። ይህ ውህድ በጣም ደረቅ ከሆኑ ጸጉር የተሻለ ነው። ደረቅ ለሆነ ጸጉር ብንጠቀመው የተሻለ ነው ማለት ነው። አጠቃቀሙ 3 ማንኪያ ኮኮስ፣ 4 ማንኪያ እርጎ በመቀላቀል የራስ ቅላችን በደንብ መቀባትና ማሳጅ ካረግ ነው በኋላ ቢያንስ በፔስታል አስረ ነው ለሁለት ሰዓት ብናቆየው ተገቢውን የጸጉር ለውጥ ለማግኘት እንችላለን ማለት ነው። አራተኛ ላይ የምናየው የሬት ጄልና ኮኮስ ነው። ሬት ለጸጉር እንክብካቤ ወይም ልስላሴ የማፍታታት ባህሪ ያለው ሲሆን በተጨማሪ ጸጉር እድገትን ስለሚያፋጥን በሰፊው ጥቅም ላይ ይውላል። የሬት ጄልን ኮኮስ ጋር በመደባለቅ መጠቀም የዳበረና እድገት የተፋጠነ እንዲሆን ያደርግልናል። አጠቃቀሙ ሁለት ተለቅ ያለ ሬት ጄሉን አውጥቶ ከግማሽ ስኒ ለብ ካለ ኮኮስ ጋር በመቀላቀል ጸጉራችንን ከስር ጀምሮ እስከ ጫፍ በደንብ በመቀባት ለሶስት ሰዓት አቆይቶ መታጠም ጸጉር እንዳይነቃቀልና እንዲለሰልስ ለመከላከል እና ተፈጥሯዊ እድገትን እንዲጨምር ያደርግልናል። በአምስተኝነት የምናየው የወይራ ዘይትና ጉሎ እና ኮኮስን። የወይራና የጉሎ ዘይት ልክ እንደ ኮኮስ ተፈጥሯዊና ውጤታማ የቆዳ እና የጸጉር መንከባከቢያ ናቸው። ጸጉር እንዲፍታታ፣ እንዲለሰልስ፣ እድገት እንዲፋጠና እንዲፋፋ በሰፊው ጥቅም ላይ ይውላሉ። ሶስቱም በአንድ ላይ ደባልቀን መጠቀም ፈጣን ለውጥ ማግኘት እንችላለን። አጠቃቀሙ ይበቃናል የምንለውን ያህል
ዘይት ከሶስቱም አይነት ደባልቀን ለባርገን መጠቀምና ጸጉራችንን በደንብ ማሳጅ አድርገን ማሳጅ በማድረግ በላስቲክ ቢያንስ ለሁለት ሰዓት ማቆየትና መታጠብ። በተጨማሪም እነዚህን ዘይት በቆዳ ላይ ያሉ ሴሎችን ስለሚያነቃቁ ያለ እድሜ የሚከሰቱ ሽበቶችንም ይከላከሉናል። ኮኮስ በነገራችን ላይ ኮኮስ ብቻውንም ለባርገን መቀባትና ከሁለት እስከ ሶስት ሰዓት አቆይተን መታጠብ እንችላለን። ጸጉራችን ውብና ቆንጆ ያደርግልናል ማለት ነው። በተጨማሪም ኮኮስ ከጸጉር ውጪ በጣም የተለያዩ ጥቅሞች አሉት። ከነሱ መካከል አንደኛው የቅንድብ ጸጉር እንዲያደርግ ያደርግልናል። ሁለተኛው የፊትና የእግር እንዲሁም የእጅ ቆዳ ልስላሴን የሚያጠራ ነው። ሶስተኛ ላይ ከሰውነት ላይ ሸንተረር ለማስወገድ ኮኮስ ተመራጭ ነው ማለት ነው። እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት የኮኮስ ጥቅሞችና አጠቃቀማቸው ይሄን ነው። በተጨማሪ ደግሞ ወደፊት ስለተለያዩ ለጸጉራችን ጠቅሙናል ስለምንላቸው ቅባቶች ይዤላችሁ እመጣለሁ። ከአማንዳ ቲዩብ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ።